እና በታሪክ አብረው ነው የኖሩት አብረው ነው የኖሩት ካለም ላይ ተጀምሮ አብረው ነው የኖሩት ልክ ባንዳና ዲያብሎስ ሲኖር በዚህ ቅዱስ ገብርኤል አለ በሰውም ዘንድ እንደዛ ነው ይሄ ክፋትና በጎነት ሰው ሲኖር ጀምሮ ጎን ለጎን እየሄዱ ነው ያሉት ባይሆን የመጣኑ የብዛት መጣኑ ይለያያል በጥንቱ ጊዜ ባንዳ በጣም ጥቂቶች ናቸው ባንዳዎች አሁን ነው ኩሉ ኩሉ ደሞ የመጣው እንጂ አርበኛ በምንልበት ጊዜ ጽኑ ተጋዳይ ኃያል ማለት ነው ተጋዳይ የማይፈራ ግን ለግሉ ጉዳይ አይደለም ለሀገሩ ወይም ለሃይማኖቱ ወይም ለታሪኩ ሞትለታለው ላለው ጉዳይ ቆርጦ የተነሳ አላማውን የማይቀይር ለቆርጦ የተነሳለት አላማ እስከ ሞት የሚደርስ ነው አርበኛ የሚባለው እሱ ነው አርበኛ ማለት ሁሉ ጊዜ የነበረ ያባት ባህል ይከተል የወክ ስርዓት ይከተል አዲስ ነገር ያልተለመደ ያልተፈተሸ ወይም ደግሞ ተቃምነቱ ያልሆነ ነገር ሀገራችን ውስጥ አይተከል በሚል ነው እና እንደ በቀላሉ ስለማይተከል ያን ያክል ዋጋ ከፍለው የነበረው እንትን ያስከትላል ስለዚህ አካባቢ የተገደደ የነበረው ተጋድሎ በጣም ከፍተኛ ባንዳ ደግሞ የሚባለው የሱ የሆነውን አገር የሱ የሆነውን ሃይማኖት የሱ የሆነውን ቤተሰብ ለሌላ አሳልፎ የሚሸጥ ወይም ከጠላት ጋር ሆኖ የሚወጋ ጭቃሾ ማለት ነው ባንዳ ይሄ ከዓለም ላይ ተጀምሮ የነበረ ነው ዲያብሎስ ባንዳ ሆኖ በእግዚአብሔር ላይ ተነሳ በራሱ በወንድሞቹ መላእክት ላይ ተነሳ ቅዱስ ገብርኤል ደግሞ እንዳለ ዋናውን ጦር አረጋጋው ከዚያ ጀምሮ ያው ወደ ሰው ልጅም ታሪክ ስንመጣ ጎን ለጎን ይሆኑ ነው የሚሉት ባንዳነት ብዙ ጊዜ ራስ ያልሆነ ነገር መፈለግ ከቅናት ከምቀኝነት የሚመነጩ ናቸው ወይም ደግሞ ከአንድ ማህበረሰብ ተገልያለሁ ዝቅተኛ ነገር አግኝቶኛል እኔ እንደ ሰው አልቆጠርም የሚል የዝቅተኝነት መንፈስ ካለበት ይሄ ሜንታል ዲስኦርደር ነው መሰለኝ ይባላል ይሄ ነገር ከዚያ ይመነጫል እሱ ማንን ይዞ ይመጣል ቅናት የሚባለው ያመጣል ቅናት ደግሞ በቀን ተወልዳለችና በዛ መንገድ የሚመጣ መስለኛል አንዳንድ ምንም ጥርጥር የለውም የመጀመሪያው ባንዳ ዲያብሎስ ነው ከዚያ በኋላ ዲያብሎስ ነው ያፈራቸው እየመለመለ ባንዳዎች ባንዳ ያፈራሉ ያው ነውረኛ ማፍራት ልማድ ነው አሁን ባለው ቃሚዎች እንኳን ቃሚ ያፈራሉ አጫሽ ያፈራል ዘማውያን ያፈራሉ ሌባ ያፈራል ቡድን እስማ ዓለም ያፈቅርልህ ያው ይላል ወንጌል ዓለም ኢየሱስ የሆነውን ይወዳል ክፉክ በተለይ እንደዚህ ስተት የሚሰሩ ሰዎች የነሱ ስተት የሚሰውሩት ስሁት በማብዛት ነው ብዙ ሰዎች እንደዛ ነው የሚያደርጉት ነውር የሚሰሩ ሰዎች ነውረኛውን በማብዛት በቃ የነሱ ነውር ጌጥ ነው እንዲታይ ለማድረግ ሙከራ ያደርጋሉ ከዚህ ተነሳ ዲያብሎስ ያንን የባንዳነት ስሜቱን ወደ አዳም አሸጋገረ በኢዮር ትልቁ ባንዳ ዲያብሎስ ነው ወላዲ ባንዳ ማለት ነው ያላ የባንዳዎች አባት ዲያብሎስ ነው ግን ያቺ ቦታ ንጹህ ቦታ ስለቦታውና እንደዚህ ክፋት ስለማታስተናግድ ጠቅለው ጥለውታል እዛ የለም ባንዳው አጽድተውት ሰራዊቱን ይዞ ወርዷል የለም እዚህ እቺኛዋ ግን የዋጋ መቀበያ ቦታ ስለሆነች ያቺኛዋን መንግስት በራሳች ወደዚህ ወርደን አለመንሳት ነበረች ግን ከዛኛም ተቀላ አንሳ ስለሆነ ተቀላቀል በግነት በኩል ሀጢያ ስለገባብን ግነት ይያለን ገባብን ከዛ ወደ እንሳት ምድር መጣን እሱ በአምላክ ለመሆን በፈጣሪው ላይ ተነሳ አይደል አዳምን ከሰከሰው እንዴ ጸበለስ እኮ ብትበላ እኮ አምላክ ነው ምትሆነ ምናምን አለና ምንም ያሰቡት አያውቅም አዳም ተበደልኩ የሚል ስሜት ማልነበረበትም ቅድምሳቸው እንደገለጹት የበታይነት ስሜት አይደል ባንዳና የሚያደርገው በኋላ አዳም ነው እንዴ ጸበለስን ብበላ አምላክ ሆናለሁ እንዴ የጎደለብኝ ክብር አለ ማለት ነው አምላክ ለመሆን ሙከራ አደረገ ማለት ነው መጀመሪያው ባንዳ ዲያብሎስ ምንም ድርድር የለውም ከዛ በኋላ እሱ እየቀሰቀሰ ነው ባንዳ ከዛ በኋላ አንዱ የመጀመሪያው ለሁለተኛው ሁለተኛው ለሶስተኛው መመረ የሆነ እስከ ዘመናችን እንደደረሰ የመጀመሪያው እሱ ማንንም ቤተሰብ ያገለለው የለም ግን በራሱ ጊዜ ከእግዚአብሔርም ጋር ተጣላ ከራሱም ጋር ከነ ቤተሰቦቹም ጋር ያገለሉት መስሎ ተሰማው አዳም ሆነ ሔዋን በቃየል ለምንም ያደረጉት እንትን የለም የፈጸሙትበትም ግፍም የለም ያደረጉበትም ነገር የለም እግዚአብሔርም በስቱ ላይ ምንም ከአቤል የተለየ ያደረገበት ነገር የለም ሁለቱም መስዋዕት አቀረቡ ግን ያቀረቡት መስዋዕት የተለያየ ነበር ያኛው ከቅንነት ከእግዚአብሔር ንጹሕ ባይ ነው ብሎ ካዘጋጀው ነገር አቀረበ ቃየል ግን ምን ያረጋል ብሎ በቸልተኝነት አቀረበ ስለዚህ የሱን ትን የመለጨችው ከራሱ ባህሪ ነው ከራሱ ጸባይ ነው የመለጨችው ግን እግዚአብሔርም
አዳም እና ሔዋንም እንዳገለሉት እግዚአብሔርም ይተጣለኝ አዳም እና ሔዋንም ይናገሉልኝ ብሎ በዛ ውስጥ በቀላ አደገችና ወንድም እስከ መድላ ደረሰችው። በጣም አለ መጽሐፍ ሱባ እንዳለ ያው ቀድም እንዳልነው ዲያብሎስ መነሻው ነው። አዳም የሞከረው የጸበለስ መብላት በራሱ እንደዛ ነው። ስንት ነገር ያደረገለትን አምላክ መዋጋት ስለሆነ ቃልም እንደዛ። ከዛም በኋላ በዛው መጠን የገፉ አሉ። ባንዳ ሆነው ህዝባቸውን የጎዱ በህዝባቸው ላይ የተነሱ አደጋ ያደረሱ ደጎላ ጎላ ያሉትን እኔ ከተባለ በመጽሐፍ መሳፍንት ላይ የጌዴዮን ልጆች አሉ። ብዙ ነው ጌዴዮን የወለደ በጣም ብዙ ልጆች ያሉት እና አንድ ወንድማቸው በሙሉ ቤተሰቡና ወደ 70 የሚሆኑትን አስጨረሳቸው። እሱ መንግ እንትን አገኛለሁ ብሎ ነው sultana አገኛ አባቱ ከመተው በኋላ ሚገርመው ጌዴዮን እኮ እግዚአብሔር ታምር አድርጎለት እስራኤልን ከምድያማውያን መከራ ነጻ ካደረገ በኋላ ንገስልን ሲሆን እኮ መንግስ አልፈልግም እስራኤል ነጻ ማውጣት ነው እስራኤል ነጻ ወጥቻለሁ ተሳክቶልኛል የምትፈልጉትን አንግሳችሁ ነው አለ ጌዴዮን። አላማው መንግስ አይደለም እንደዛሬ ዘመን ፖለቲከኛ ወንበር ላይ መቀመጥ አይደለም የጌዴዮን አላማ። አሁን የዛሬ ነጻውጭ sultana መያዝ ነው አላማው። ጌዴዮን አላማው እስራኤል ነጻ ማውጣት ነው እስራኤል ነጻ ወጣ ንገስልን ሲሆን አልፈልግም ምበላው ምናጥጭ እኔ እኮ ህዝቤን ነጻ ማውጣት ነው ነጻ ወጥቻለሁ አልፈልግም ሲል ማኒንገስ ወደ ኮምፒቴሽን መጣ ነገሩ። ጌዴዮን ነው ብዙ ልጆች አሉት ወደ 70 የሚደርሱ እና ትንሽ በእናት ይለያያሉ ከብዙ እናቶች ስለወለዳቸው ነው። አንድ ወንድማቸው ከእናቱ ዘመዶች ሄዶ እኔ ወንድማችሁ ብነግስ ነው የሚሻላችሁ እነዚህ እንደዚህ አይደለም እና ምናምን ብሎ ጣዋት አምላኪዎች ናቸው እነዛ ወንድሞቹ የእናቱ ወገኖች እና ከነሱ ብር ተቀበለና ወደ 70 ብር ሰጡት። ያንን ለነፍሰ ገዳይ ከፍሎ ነፍሰ ገዳይ ቀጥሮ ሰባ ወንድሞቹን አንድ ድንጋይ ላይ አንተረሱ አሳረጋቸው። የሚገርመው ግን አንድ ትንሽ ልጅ አምልጦ የጌዴዮን ልጅ ተራራ ወጣ ከዛ ሞት አምልጦ እና በመሳሌ ሲገልጸው ዛፎቹን ሁሉ ተራ በተራ እየጠቀሰ ወይራ ዛፎች ስብስብ ብለው ሄደው ይላል ወይራ ንገስልን አሉት። ወይራ ግን አይኔ ህዝቡን ደስ የሚያሰኝ ቅባቴን ትቼ ጽናቴን ብርታቴን ትቼ ንጉስ አልፈልግም አላቸው። ወይንንም ሲሉት ወይን እኔ ህዝብን ደስ የሚያሰኝ ፍሬን ትቼ አልማላቸው በለስም ይላል ኮሸሽልን ዶግ ንገስልን ሲሉት አንዳንድ ትርጓሚ ኮሸሽልን አንዳንድ ዶግ ስለሚለው ሁለቱም አይጠቅሙ ናቸው። ኮሸሽልን መሽዋህ ነው ዶግም ተራ ነገር ነው ዶግ ከሰል እንኳን የለውም አመድ ነው። ንገስልን ሲሉት ኑ መልካም ነው ኑ ከጥላ ያረፋ አላቸው ይላል። ዶግ በእኛ ሀገር ሰው ሲረገም የዶግ አመድ ያርገ ይባላል። አመዱ በጣም የላመ ከሰል እንኳን ማይሆን ብናኝ ነገር ነው ምንም አይጠቅም ማለት ነው። እውነት ከሆነ ከዛ እሽወት ወጣና ሳትወጣና ሁሉም ታቃጥል ብሎ ምሳሌ መሰለ። ያ ማለት ጌዴዮን ህዝቡን ነጻ ያወጣ ሰው ነው። ደግ አባት ነው። እግዚአብሔርን ጠይቆ ነው ህዝቡን ነጻ ያወጣው። ግን ንገስልን ሲሉት እኔ አልፈልግም አለ። ኮሸሽልኝ ዶጉ ግን የጌዴዮን ልጅ ኃጢአተኛው ግን ኑ እኔ ልንገስባችሁ አለ። ስለዚህ ያጠፋችኋል እንጂ አይጠቅማችሁ ማለት ነው ልጅ በምሳሌ የገለጸላቸው። እና ያ ትልቅ የጌዴዮን ልጅ በጣም አደገኛ የሆነ ባንዳ ነው። መጽሐፍ መሳፍንት የተመዘገበ በዘመን መቃብያን ይባላል። ዘመን መቃብያን የሚባለው እስራኤል ፋርስ ባቢሎን ሄደው ተመልሰው በመካከል ያለው ነው። እና በዛ ውስጥ ሁለት ካህናት መጥፎ የሆነ ባንዳ ስራ ሰርተዋል። ምን አደረጉ? ደግ ካህን አለ፣ ደግ እግዚአብሔር የመረጠው ካህን አለ። እና ያችን ክህነት ፈለጓት። ስለፈለጉት ክህነት አይገኝም። እና በተለይ በዘመን ወሬ በፈቃድ እግዚአብሔር ነው። እና ያን ሲያጡት እኛ ካልተሾምንማ አገሪቱን እናጥፋት ብለው ወደ ግሪክ ወደ ጽር ሄደው አንጢያኮስ የሚባል ከሃዲ ንጉስ ይዘው መጡ። እና ያመጡት በባንዳነት ነው። ሄደው እንዴ እስራኤል የዳዊት የሰለሞን መንግስት እኮ ኢየሩሳሌም እኮ የሚገዛት አታቁ ምፈትቆ የደዛት ንግስም አሉት። ነው እንዴ ምናምን ብሎ በቃ ተከትሎ ማአት ሰራዊት አስከትሎ መጣ አንጢያኮስ። ጣዖት ነው የሚያመልከው። ከዛ በኋላ እነሱ መጡና እኛ ሹመት ብንላችሁ እምቢ ብላችሁን ነበረ፣ እኛ ግን እናንተን በደል አንቆጥርም ብለን በደለኛ ለእግዚአብሔር ካስ ብለን ጽር ወርደን አንጢያኮስን ያህል ንጉስ አሳምነን መጣና። እውነታችሁን ነው? አዎ። እንደውም አባቶቻችን እመሰ አማን ጽድቀ ትነቡ ወረታት ከነ ደቀ ጓለማ ያው ይላል ዳዊት ላይ የምትናገሩት እውነት ከሆነ እስራኤል ነዘላለም ትገዛላችሁ አሏቸው። ለቤተ መቅደስ ሰግዳለሁ፣ አነጥፋለሁ፣ ጋርዳለሁ፣ ለስለ ኪሩብ ሰግዳለሁ ብሎ አላሏቸው። በጣም መልካም ነው እንጂ በጣም መልካም ደሳቸው ባላወቁ። እሺ ይግባ ሲባል ብዙ ሰራዊት አስከትሎ አይ እኛ ብዙ ሰራዊት እናስገባ መምለክ የጣዖት እሱ ብቻ ይግባ። ብዙ ክርክር ሆነ። ብቻውን ይግባ አይ ቢያንስ ራስ ቢትወደዶቹ ንጉስ ስለሆነ ብቻውን አይገባም ምናምን ሲባል አንዳንድ ሲል ጠቅሎ ገባ። በጣም ብዙ ሰራዊት ገባ። ከዛ በኋላ ኢየሩሳሌም ናፈረሰ ቤተ መቅደሱን ስለ ኪሩብ በሚቆምበት ስለ ፀሐይ አቆምበት በግ በሚሰዋባት ሪያ ሰዋበት
ህዝቡን ሁሉ አሰቃያቸው መከራ ጸናባቸው እነዛ ሁለት ባንዳ ካህናት እንደዛ አድርገው ኢየሩሳሌም አስጠፍተዋታል በመቃብያ ነው መቃብያ ተመዝግቦ የሚገኝ በጣም ብዙ ነው በነገራችን ላይ መጽሐፍ ቅዱስ እናገኛቸው በጣም ብዙ ባንዳዎች አሉ አራያ ባንዳ ማለት ነው የሚገርመው እንትኑ የኔታ እንዳሉ ተዚህ የሚገዟቸው ባለ ባንዳንት ያደሩላቸው ጌቶቻቸው መልሰው እነሱን አምሯቸውምና ያጠፋቸዋል መልሰ እንደዚህ አንልፎ ወስና መባርስ የተባለው ሆነ የኔታ የተቀሷቸው እንትኖች በሰይፍ ነው የገደላቸው አንተስ መጨረሻ ላይ እኔ ያሰቡትን ስልጣን አላገኙ ካላዛር ነበር ሊነጥቆ የፈለጉት ክነቱን ማን ነው ስልጣኑ ካላዛር ነበር ወስዶ የፈለጉት ግን እሱን ሳያገኙት በሰይፍ ነው የጨረሳቸው እንግዲህ የናገራን ወይም የመን ኢትዮጵያ መከፈል ጀመረችበት ዘመን ነው ከኢትዮጵያ የሆነ ፓርት ከፍሎ የሸጠ ሰው ነው እንደምታውቀው ናገራን የምትባለው ያሁኗ የመን ኢትዮጵያ ቤተክርስቲያን የነበረባት ኢትዮጵያ ግዛት ያው ይሄ ደቡብ አረቢያ ኢትዮጵያ ግዛት ነው ነገራችን ላይ አንዳንድ ሰዎች ለዛ ነው ግዝ ከደቡብ አረቢያ መጥቷል እንደዚህ እንደዚህ ሳባ የምትባለው ዛና ምናምን ሚል የሚተርኩት ያ ደቡብ አረቢያ በሙሉ የኢትዮጵያ ግዛት ስለነበረ ሰፊ ነው ኢትዮጵያ ግዛት ያን ጊዜ የነበረው ኢትዮጵያ የምትባለው ሀገር እንደዚህ አልነበረች ሁሉ ጊዜ ሰው ኢትዮጵያን ሲያስብ ደቡብ አረቢያን ጨምሮ ኬንያን ጨምሮ ሱዳንን ጨምሮ ሶማሊያን ጨምሮ ጅቡቲን ኤርትራን ማሰብ አለበት ኢትዮጵያ ማለት ያቺ ናት እቺ ግንባር የሆነችው አይደለችም በጣም ደግ ንጉስ ነው አዜ ካለ በኢትዮጵያ እንኳን ኢትዮጵያውያን ካቶሊኮቹ ቅዱስ ብለው ያምኑታል ቅዱስ ብለው ይጠሩታል ካቶሊኮች ሳይቀሩ ካሌ በጣም ደግ ንጉስ ነው መንግስቱ ለቆ የመነነ ንጉስ ነውና ሄዶ አንድ አይሁዳዊ ተነስቶ ሲያሰቃያቸው የናግራን ክርስቲያኖች በጣም ብዙ መከራን ያደረሰባቸው ከባድ ነው ያን አጥፍቶ ድል ነስቶ ቤተ መቅደሱን እንደገና ሰርቶ ካህናት ሹሞ አብርሃም የሚባለውን ሰው መሪ አድርጎት መጣ ግን አብርሃም የሚባለው ሰው ከማይከላዊ መንግስት መገናኘቱን ትቶ ይሄ ደለከ አረቦቹ ጋር ይሉልታል እንድትገነጠል ይሉልተ ያኔ እንደዛሬው ኮሙኒኬሽን ቅርብ አይደለም የዋላ ያደረው አይሰማም ሩቅ ነው አገሩ ከቀይ ባህር ማዶ ስለሆነ አሳድርጎ በቃ ማህበረሰቡን አነሳስቶ ቀስቀሶ ምንም ብሎ የመንን ለመጀመሪያ ጊዜ ኢትዮጵያን ገነጠላት ማለት ነው ከኢትዮጵያ ንጉሱ አምነውት ነው ሹመት የመጡት እሱ ግን የመጀመሪያው ኢትዮጵያ አስገንጣይ ነው የሰው ይመረጭ የመጀመሪያው ያን የደቡብ አረቢያን ክፍል ገንጥሎ አረቦቹ ጋር ተስማምቶ አይ ቋንቋችን እኛ እዚህ ነው መልካችን እንዲናም ብሎ ዛው አስገንጥሎት ቀረ እና ያው ባንዳዎች ማጥፋት መገንጠል መክፈል ማጉደል ነው ስራቸው ብዙ እንደዛ ነው እና ናግራ ላይ እንደዛ ነው በጣም ቅዱስ ያሬድ ራሱ ድጓ ዝማሬ ሰርቶላቸዋል ለናግራን ሰማይታት ሰላም ለክሙ ይያለ ሰማይታት ናግራ የናግራን ሰማይታት ሰላምታ ይገባቸዋል ይያለ ስንክሳር ያግራቸው ስንክሳርም ድጓውም ዝማሬውም ለብቻቸው ተሰርቶላቸዋል የናግራን ሰማይታት ነገር ግን ያ አብርሃም የሚባል ሰው ንጉሱ ሲያምኑት የዛካብ ተወካይ ገዢ ተረጋግተሽ ነው ያው ገንጥሎ ለወደ አረ ይወስደልን ሰው ኢትዮጵያውያን ከሆኑ የፈላሻ ቤተሰብናት የይሁዲነት ነው ያላቸው አብዛኞቹ ቤተሰቦቿ ግን እንደዚህ ግን ኢትዮጵያውያን ነበሩ እና ብዙ መላምቶች አሉ ዛሬ የሚተረኩ ይሁዲት እንዲተደርጋለች እንዲተደርጋለች የሚል ዝሮ ዝሮ ይሁዲት አገሯን እስከወጋች ድረስ እንደ ባንዳ ነው ተታየው አጥፊናት ኢትዮጵያ ነው የምትኖረው ተወለደችም እዚህ ኢትዮጵያ ውስጥ ነው ኢትዮጵያ ይኖረሽ ኢትዮጵያ ነው ሰጋችው ራሷ እንደ ኢትዮጵያ ያርጋ ግን መለሳ ጣላት አፍርታ ወዲያ ማዶ ሁሉ ሄዳ አሰባስባ ጣላት መስርታ የኢትዮጵያን በጣም ከባድ ጥፋት ብቻዋን አይደለችም ብዙ ሰራዊት ከውጭ አይደለም የመጣው ስለዚህ በሌላ መንገድ በርካታ ባንዳ እንደነበራት ወዝሯ ይታወቃል ማለት እዚህ ኢትዮጵያ የሚኖሩ ይሄ ጎሰኝነትን መሰረት አድርገው በተለይ ፈላሻ የሚባሉት አይሁዳውያኑ ተሰባስበው እነሱ ናቸው መልሰው ኢትዮጵያን ያወጋት ኢትዮጵያ ታሪኳ እንኳን በአለም ገጽታውን ሙሉ ሆኖ እንዳይነገር ያደረገ አንደኛው እንትን የቤቱ ዘመን ነው የ40 አመት ዘመን ሙሉ በሙሉ አሁን ያለው ትውልድ በምራት እንዳይረዳው ካደረገው አንደኛው እሱ ነው ምክንያቱም ከረጅም ዘመን ጀምሮ የመጣው ታሪክ እንደ ማይከላዊ መንግስት አክሱም አካባቢ ስለነበረ ሙሉ ታሪኩ የተነበረው እዛ ነው መዛግብቶች በሙሉ የነበሩት እዛ ናቸው እና ያን በሙሉ የጠፋው በሷ ዘመን ነው አምቦክ ፎር ከመናገኛቸው በተጨማሪ ማለት ነውና ትልልቆቹን ታሪኮች አሁን መናገኛቸው መጽሐፍ ቅዱስ ይዟቸው ልክ እንዳሻራ የሚያመላክታቸው ነገሮች አሉ መጽሐፍ ቅዱስ ዳክሱም ዘመነ መንግስት የነበሩት ትልልቅ ጉዳዮች የሚያመላክቱ ነገሮች የሚያሳየው መጽሐፍ ቅዱስ ነው እንጂ በአብዛኛው የነበረውን ትልቁን ጉዳዩን አጥፍተዋል ማለት ነው አባቶቻችን ምንድነው ያደረጉት
ጨርሶ ታሪክ እንዳይጠፋ አድርገዋል። በጣም ይገርማል። እኔ ታምር ከመሆን ቢነገር አንዱ የቅዱስ ያሬድ ድጓ ወደኛ መምጣቱ ነው። ድምጸ ዜማው በጽሐፉ የሆነ ቦታ ልገኝ ዜማው አለመጥፋቱ እግዚአብሔር ታምር ነው። ከዛ ፊት ስለነበረ ብዙ ታሪክ አጣናል። የዘመነ አክሱምን እና የዛን አካባቢ ዝርዝር ታሪክ ያጣኑ በጉዲት ነው። ቤተ መዛግብቱን እሷ ዋና ስራው ካናትን መገደብ፣ ቤተ መቅደስ ማቃጠል፣ መዛግብትን ማውደም ነበረ ስራው። በአንድ በኩል ጽላትና በራና በአንድ በኩል የረገፈ አጽም ይገኛል በኢትዮጵያ። ይህ እስካሁን ያለ ታሪክ ነው። በረሃ ሞተው እኮ ነው ቅርሱን ለማጥራት። ከዚህ በላይ አርበኝነት የለም። የአባቶቻችን ታሪክ እንዳይጠፋ እያሉ ማለት ነው። ሙያው ያላቸው ደግሞ ሙያውን ጭምር እየመለሱ እንዳይጠፋ፣ ዜማው እንዳይጠፋ እየቀጸሉ መቀጸል ማለት ምንድን ነው? መላልሶ ማለት ማለት ነው። እንዳይጠፋ ዝም ካልኩ ይጠፋል ካለ እግዚአብሔር። በጸጋ የተገለጸ ሲሆን እንጂ በትምህርት የተገኘ መልሶ ይጠፋል። ስለዚህ ያ ዜማውን እንዳይጠፋ እየመላለሱ ይዘው የቆዩ የሚገርሙ የሚገርሙ አባቶች አሉ እና ከዛ ፊት ከዘመነ አክሱም ጀምሮ የነበሩ እስከ ዮሪት ያሉ ታሪኮች ከኛ ለመድረሳቸው መሰረታዊ ምክንያት አርበኛ የሆኑ አባቶቻችን ናቸው። በዚያ ዘመን ያው ቤተ መንግስቱና ቤተ ክህነቱ የተለያየ አይደለም። ሁሉም አርበኛ ስራ ነገስታቱ የንግስናውን ስራ ይሰራሉ። ካህናቱ ግን አርበኝነቱ አብረው ሲዘምቱ አብረው ነው። እነዚህ በጸሎት እነዚያ በጦርነት አብረው እንዲህ አድርገው ታሪካችን እንዳይቋረጥ፣ ታቦተ ጽዮን እንዳትጠፋ፣ የቅዱስ ያሬድ ድጓና ድርሰት እንዳይጠፋ፣ ሃይማኖታችን እንዳይጠፋ ያደረጉን ይህ ትልቅ አርበኝነት ነው። ራስን አሳልፎ መስጠት ስለሆነ አርበኝነት እየሞቱ ዛሬ ድረስ እንዲህ አንድ ቦታ ጽላት ተገኘ፣ እንዲህ አይነት ቦታ ብራና ተገኘ፣ መስቀል ተገኘ የሚባለው እኮ ይዘውት ዋሻ ይገባሉ። እነሱ ሞተው አፈር በልቷቸው ግን ቅርሱ ይገኛል። ቀን ቀን በዋሻ ተደብቀው ይውላሉ፣ ሌሎች ሌሎች ደግሞ ያንን ያልፋሉ። ከትግራይ ጀምረው ከአክሱም ጀምረው እስከ ማነው ዝዋይ ሀይቅ ድረስ መጥተዋል። ታቦተ ጽዮን ለአርባ ዓመት ዝዋይ ቆይታለች በእሷ ዘመን ማለት ነው። እና የዛን ጊዜ የቻሉትን ያክል ይዘው መጥተዋል። አንበሳ ውድም የመንዝ አካባቢ ያለውን ሰው በሙሉ አሰባስቦ ነው እንደገና ይመለሳል። ከዛ በኋላ ማለፍ አልቻለችም። ብዙ ሰራዊቷን የጨረሰባት የመንዝ አካባቢ ያለው እንትን ነው። ከተራራው ጫፊውና በናዳ ይለቁባቸው ስለነበረ እና ቦታውም ደግሞ ወጣ ገባ ትልቅ ሰንሰለታማ ተራራዎች ስለነበሩ የማይታወቅም ስለነበር ከዛ ከሸዋ በታች ወደታች አላለፈች። የዚህኛውን ደግሞ ከዮዲት በኋላ የዛጉዌ ሮም መንግስት 300 ዓመት ከዛ የኩኖ አምላክ እስከ አጼሎ ድንግል ደግሞ ዓመት 300 ምናምን ዓመት የ700 ዓመት ታሪክ እንደገና ደግሞ ግራ ይደገማል።